ኢላ ኢንሻአላህ አላህ ነገሮች እንድትፈጽም እድል ሰጥቷል ያው የሱርዳታ እንደተጠበቀ ሆኖ በሁሉም ነገር ላይ ስኬታማ መሆን ትችላለህ አልችልም የሚለውን አሳናፊ ስሜት ውስጥ አውጥተጣለው የሰው ልጅ ለስኬት ተፈጥሯል የሚፈልገው ማማ ላይ መውጣት ይችላል የሚፈልገውን ጸዳል መርገጥ ይችላል ያለመለትን አላማ ጥግ መድረስ ይችላል ትችላለህ በቁስ ድሎት ላይ አንቱታን ያተረፉት ከፍታ ላይ የወጡት ነጮቹ nothing is impossible except the word impossible ይላሉ አይቻልም ከሚለው ቃል ውጭ ምድር ላይ ማይቻል ነገር የለም ሁሉም ይቻላል ማይቻለው ዲክሽነሪ ውስጥ ያለው አይቻልም የሚለው ቃል ብቻ ነው ደግሞም ልብ ብለህ አስተውለ ከሆነ impossible የሚለውን ቃሉን ራሱ ስታየው I-M-P-O-S-S-I-B-L no, impossible السؤال is I lay kalai apostrophe adu gibbat I apostrophe M istmata I am to honal lich I am possible malat even impossible mi lowkal min malat no and it nager sichemirbat I am possible ichalallo malat no lik zi screen ulay indemtimalekatut